ጥሩ ጥያቄዎች ናቸው ተነሱት ጓዶች እንዲያብራሩ ብሉን እንሰጣቸዋለሁ ይጨምራ ሐሳብ ካለ ነው ተመልሼ ይጨምራለሁ ባክግራውንዱን የዚህን የፖለቲካ ትብብር ባክግራውንድ ለማስቀመጥ ያክል የኢትዮጵያን ፖለቲካል ሂስትሪ የተወሰነ ማየት ያስፈልጋል በአንድ አረፍተ ነገርም ቢሆን ማለት ነው እኛ ካራክተራይዝ የምናረገው የኢትዮጵያ ፖለቲካን ለረጅም ጊዜ በትርክትና በመዋቅር ተደግፎ በጥላቻና በስውትርክት መሰረት ይዞ ህዝብን የኛና የነሱ በሚል ዳይኮቶማይዝድ የሆነ ፖለቲካል ሂደትን ተከትሎ በዚህ ውስጥ ሀገራችንን ለምስክልክል ህዝባችንን ዘርፍና ምድቡ ለማይታወቅ በርካታ ጉዳት የዳረገ የፖለቲካ አዘቅት ውስጥ ነው ያቆየ አሁን ከዚህ የመውጣት ሀገራዊ የበጎ ኃይል ግብግብ ነው ያለው ማለት ነው አብን ይሄ ትግል የረጅም ጊዜ ችግር ስለሆነ በተራዘመና በተቀናጀ የበጎ ኃይሎች ትብብር ነው መፍትሄ ሊያገኝ የሚችለው የሚል አቋም ነው ያለው ባልደራስ ጋር ባለን ንግግር ነው ይይት እንዱም ድርድር በእነዚህ ጽንሰ-ሐሳቦች ላይ መግባባት ስለተቻለ ነው ህዝብን ሌላን ህዝብ የመፈረጅ ሌላን ህዝብ የመጥላት ጉዳይ አይደለም ይሄ ጽንፈኝነትን አክራሪነትን የጥላቻ ፖለቲካን የመመከትና የመከላከል የፖለቲካ ትግል ብቻ ተደርጎ ነው መወሰድ ያለበት በአዲስ አበባ ጉዳይ አዲስ አበባ የመላው ኢትዮጵያውያን ከተማ ነች የኢትዮጵያ መዲና ነች ባለቤቷ የከተማው ህዝብ ነው የኦሮሞ ህዝብ ልክ እንደማንኛውም ህዝብ አዲስ አበባ ላይ የሚኖረው ባለቤት ነው ይሄ መሳት የለበትም ነገሩ ዳይሜንሽኑን ወደ ሌላ አቅጣጫ መውሰድ ማስፈልግ ስላልሆነ ማለት የአማራው ህዝብ እንደዚህ ነው ኢትዮጵያውያን አዲስ አበባ መዲናቸው ነች የአፍሪካ መዲና ነች ከዚህ ማለፍ ብሎ ያለም የዲፕሎማቲክ ማዕከልም እንድትሆን ነው የሚሳለው ጉዳዩ ግን ከዚህ ታሪካዊና ነባራዊ ሀቅ በተለየ ሁኔታ ይሄንን ህዝብ የአዲስ አበባውን ህዝብ የፖለቲካ ስብዕና የለውም በሚል ግዴታ በብሔር ቅርጫት ውስጥም ካልሆነ የፖለቲካ ስብዕና የለውም ኮሌክቲቭ አይደንቲቲ የለውም የሚል ያልተገራ ሐሳብ በመጫን በእኛ ይሁንታና ፈቃድ ብቻ የመኖር ህልውናው ይመሰረታል የሚል ፖለቲካ ስለመጣ ነው አሁን መከላከሉ አስፈላጊ የሆነ ሶ ይሄንን ዲፌንድ የማድረግ የፖለቲካ እንቅስቃሴ ነው የአማራው ህዝብ ሰፈር ሲያድርግ የነበረውን ለእናንተ ለጋዜጠኞቹ ደጋግሞ መንገር አስፈላጊ አይመስለኝም በየለት የለት ዘገባችሁን ስለሆነ ማለት ነው አብን መንታ ትግል ቅኝት ነው ይዞ የሚታገለው በልዩ ሁኔታ ተፈርጆ የሚጠቃውን የአማራን ህዝብ መከላከል አንድ መስመራችን ነው ይሄ ለኢትዮጵያም ጠቃሚ ነው ብለን እናምናለን ሁለተኛ ነገር ደግሞ ኢትዮጵያ ማለት ቁጭ ብለን ስሟን እያነሳን ጽንፈኞችና ተገንጣዮች አክራሪዎች እንደፈለጉ ሲያደርጓት ቁጭ ብለን የምናለቅስላት ሀገር መሆን ሳይሆን ያለባት ኮመንድ ፊንድ የምናደርጋት ሀገር መሆን ያለባት በሚል ሌላ ወንድምና በጎ ኃይሎች ጋር በትብብር ፕሮግረሲቭሊ የሚያድግ የትብብር ማዕቀፍ ያለው ብሎክ የመመስረት ሂደት ነው ስለዚህ አዲስ አበባንም በተመለከተ ያብንን አጠቃላይ ኢትዮጵያ ትግል የማቀናጀቱ ስራ ባልደራስ ጋር ተጀምሯል መያድ ጋር ቅድም ጌታነህ እንደገለጸው ነው መስመር ላይ ያለ ጉዳይ ነው ኦን ዘ ፓይፕላይን ባንዳንድ ስፔሲፊክ ጉዳዮች ላይ ማለቅ ያልቻሉ ነገሮች ስላሉ ነው ድርድር ደግሞ ዝም ብሎ ዘሎም የሚገባበት አይደለም ኖርማሊ ማለት ነው ስፔሲፊክ ዲቴይልስ አሉት ኔጎሺሽኖች አሉት ግማሽ መንገድ እንገናኝ የማለት ስራዎችም ስላሉት ነው ሌላ በርካታ ፓርቲዎች የብሔርም ሆነው ሀገራዊ ምልከታ ያላቸው ፓርቲዎችም ጋር ግንኙነት አለ የፖለቲካ ስራው እንደዚሁ የሚከተል ይሆናል ህብር ኢትዮጵያ ጋር ያለው ግንኙነት ጥሪ ተቀብለናል ግን እነሱ ያቀረቡት ስፔሲፊክ ጥያቄ ከነበረው ታይም ፍሬም ጋር አብሮ ፊት ሊያደርግልን ስላልቻለ ጥያቄውን ፕራክቲካሊ ማስተናገድ ስላልተቻለ ነው በቀጣይ በሚኖሩ ድረ ምርጫ የሚሆን እስከዛው ድረስ ባለው የታይም ፍሬም ውስጥ የምናየው ነው የሚሆነው ማለት ነው በአጠቃላይ ግን ትብብሩ ሲታይ በአንድ በኩል ሀገራዊ በጎ ኢትዮጵያን ሊታደግ የሚችል የበጎ ኃይል ትብብር ብሎክ ጽንፈኛውን ኃይል ተቋቁሞ በህግ ጥላ ስር የማዋሉን ሚሽን ማጠናቀቅ የሚችል ብሎክ ፕሮግረሲቭሊ የሚያድግ መመስረት ነው ሌላ ነገር የለም ይሄ በሁሉም የሀገሪቱ ክፍል ያለውን በአንድነት ክፍል የተሰማራውንም በብሔርም ሆኖ ግን ለኢትዮጵያ የሚያስብ ኃይሉን ሁሉ የማሰባሰብና በመጨረሻ ግን ወደ ኮንስቲቱሽናል ዲሞክራሲ ማዕቀፍ መውጣት ነው የብሔርና የሃይማኖት ፖለቲካ ፊሎሶፊካል ፋውንዴሽን አለው ተብሎ ሊታመን አይችልም ታክቲካል ነው ሊሆን የሚችለው
በዚህ መተማመን ይኖርብናል። ያብንም የባልደራስ መሳቢ ይሄን አብን ያማራ ደረጃጀት ቀደም ሲል የህዝባችን ሳቢ በኢትዮጵያዊነት ማቀፍ እንደሆነ እናቃለን። ከዚህ የተፋታን ፖለቲካኛ አለ ኒቭ አይደለም ድንመራንጅ ለወገኖቻችን ፍቅር አለን ወገኖቻችን ጋር አብረን መስራት እንችላለን። በግለሰብ መብት ላይ የተመሰረተ የዜግነት ፖለቲካ ዚያገር ቢሰፍን ሁሉም ተጠቃሚ ነው የሚሆነው ማንንም ይጎዳበት አግባብ የለም። ግን ወቅቱና ጊዜው ደማ እንደሚያደርግበት ደግሞ ኤግዚጀንሲ ኦፍ ዘ ሲቹዌሽን የምንለው ነገር አለ። አሁን አማራ ለምሳሌ ባይደራጅ ኢትዮጵያም ወደ ከፋ አደጋ ልትገባ እንደምችልኛ እናምናለን። የራሳችንን በጎ ድርሻ አስተዋጽኦ አድርገናል ህዝባችንን በመከላከል ረገድ ሀገራችንንም በመታደግ ረገድ ብለን ነው የምናምነው። ቁጭ ብለን የሚሆን ነገር ስላልሆነ ማለት ነው። ቁጭ ባልንበት ዘመን በጣም ደካማ የሚባሉ የጽንፈኛ የብሔር ስብስቦች ሀገራችንንም የህልውና አደጋ ውስጥ ያስገቡበት ሁኔታ ነው የነበረው ጎልብተው ማለት ነው። ሶ ይሄን የመቋቋም ጉዳይ ነው። ብሎኩ እንድትጠናከር ሁሉም ኢትዮጵያዊ የሚፈልግ ይመስለናል። በልዩነት እንግዲህ ጽንፈኛውና ይሄንን እንደ ቋሚ ጠላት አድርጎ የሚፈርጀው ኃይል ብቻ ነው የሚሆነው የሚቃወመው። በመንግስት በኩልም ፖለቲካሊ ለድርድርም ለውይይትም እንዳመች ሰብሰብ በሉ የሚል እኮ ጠቅላይ ሚኒስትሩ ሲናገር የሰማችሁ መሰለኝ። እና በዛ እንድምታም አብሮ መታየት ይኖርበታል። እነማን ናቸው የተሰባሰቡት በሚል ሌላ ምልከታ እስካልተቸረው ድረስ ይሄ ግሪን ላይት የተሰጠው ኮንሰፕትም ነው ማለት ነው። እንደዛ ነው መታየት ያለበት። ህጋዊ ጉዳዮች ይኖሩታል። ቀድሜም ልነግራችሁ የምፈልገው እኛ ትብብሩ በምርጫ ቦርድ ተመዝግቦ ህጋዊ ማዕቀፉን ይዞ ሌጋል ፐርሰናሊቲ ኖሮት የመክሰስ የመከሰስ የሪፕሬዘንቴሽን መብቶች እንዲኖሩት ነው ተቋሙ የምንፈልገው። እስከዛ ፖለቲካ ትብብር ከማድረግ ያ ይሳካል ብለን እናምናለን። ከኮሮና ወረርሽኝ በኋላ የምርጫ ሰሌዳ ፕሮግራም በሚቀየርበት ጊዜ ፓርላማው ውሳኔ ከወሰነበትና ምርጫ ቦርድ ሰሌዳ ባወጣበት ጊዜ ይህን ትብብር ለመፈጸም አስቻይ ጊዜ የለም። ይሄ ሁላችንም እናውቀው ነው። በሁለት ወር ጊዜ ውስጥ ስለሚል ማለት ነው በምርጫ ቦርድ የመመዝገቢያ ጊዜው አስቻይ ስላልሆነ አስቻይ ያልሆኑ ሁኔታዎችን ደግሞ በአዋጅ የተቀመጡትን ሁሉ ለምሳሌ እጩዎች በሚመዘገቡበት ጊዜ ከየአካባቢያቸው የድጋፍ ፊርማ ማሰባሰብ የሚል ሪኳየርመንት ነበር። ምርጫ ቦርድ ከፓርላማ ጋር ግንኙነት አድርጎ አሜንድ የተደረገ ፕራክቲካሊ ማለት ነው በኦፕሬሽናል ሪያሊቲ ደረጃ አሜንድ የተደረገ ነገር ነው። እንደዚህ የጉባኤ ፓርቲዎች ፖለቲካል ፓርቲዎች ጉባኤ ማድረግ እንደ ሪኳየርመንት ነበር። እሱም እንደዚሁ ባይፓስ የተደረገ ነው። በተመሳሳይ ሁኔታ ይህንንም ጥያቄ በሰዓቱ ለፖለቲካው ለሀገራችን ፖለቲካ እድገት ያለውን ሬሌቫንስ ከግምት ውስጥ አስገብቶ ነገር ግን ጊዜው አስቻለ መሆኑንም እንደዚሁ ከግምት ውስጥ አስገብቶ ፈቃድ ይሰጠዋል የሚል ግምት አለ። ፖለቲካ ትብብሩን ደግሞ እስከዛው ድረስ የሚከለክል ነገር የለም ማለት ነው። በህግ በዛው አግባብ ነው እየተሰራ ያለው። በአዋጁ አንቀጽ 90 አካባቢ ያሉ አንዳንድ እኛ ኖቲስ የምናደርጋቸው የህግ ጉዳዮች አሉ። የህግ ዲፓርትመንታችን በእነዚህ ዙሪያ እየሰራባቸው መሆኑን አብሬ ለመግለጽ ያክል ነው። የተለየ ነገር የለም። አስቻየውንም ጊዜ ይፈልጋል እና ትላንት ያልሰራነውን ስራ ዛሬ ላይ ለመስራት ጊዜው ስለጋበዘን በጋበዘን ልክ ተገኝተን ይህንን የፖለቲካ ትብብር እውን ለማድረግ እዚህ ላይ እንግዲህ ተቀምጠን ለእናንተ ኮሚኒኬት እያደረግን ነው። ከአሁን ቀደም ከጥቂት ሳምንታት በፊት ቅድም ጥያቄ ያነሳ ወንድማችን ስለገለጸው ከሌሎች የፖለቲካ ወንድም የፖለቲካ ድርጅቶች ጋር በጋራ ልንሰራ እየተዘጋጀ መሆኑን ለህዝብ ገልጸን ነበር። ዛሬ ላይ በዚህ ያለመገኘታቸው ጥያቄ ስላስነሳ እሱ ምን ማለት እንደሆነ ትንሽ እኔም ተጨማሪ ገለጻ ማድረግ እፈልጋለሁ። ይሄ የፖለቲካ ትብብር በቀጣይ እያደገና እየሰፋ ለመሄድ አጠቃላይ የፖለቲካ የጥምረትም ይሁን ሌላ ሞዳሊቲ አንድ ቀዳሚ ምዕራፍ ተደርጎ እንዲወሰድ ያስፈልጋል። ስለዚህ በዚህ ቀዳሚ ምዕራፍ እነዚህን ወንድም ፓርቲዎች የበጎ ኃይል አሰላለፎችን ምናልባት በዚህ ማየት ካልተቻለ ነገ ላይ አዲስ የፖለቲካ ምዕራፍ እንዲከፈት ሁላችንም በጋራ እንሰራለን። ስለዚህ ክፍት ሆኖ የሚቆይ መሆኑን ግንዛቤ እንዲወሰድ እፈልጋለሁ እና
ጥለነ የመጣነው የፖለቲካ ፓርቲ አይደለም ካሁን በፊት ከኛ ጎን አብረው ለመስራት ፍላጎታቸውን አሳይተው የነበሩ ፓርቲዎች ጥለናቸው ስለመጣን አይደለም እዚህ ያልተገኙት እኛ እዚህ የተገኘነው ይሄ ቀዳሚ ምራፍ ጊዜው የጋበዘው የባልደራስ ለእውነተኛ ዲሞክራሲና የአማራ ብሔራዊ ንቅናቄ በጋራ አሁን ባስቸኳይ ሊሰራቸው የሚገቡ ፖለቲካዊ ስራዎች እንዳሉ ስለተገነዘብን ነሱን መልካስ ይዘን እንደዚሁ በራችን ከፍተን የሚመስሉንን አጠቃላይ ለኢትዮጵያ በጎ እድልን ይዘው ይመጣሉንላቸውን ማናቸውንም የፖለቲካ ፓርቲዎች በቀጣይ ምራፍ ለማሳተፍ ዝግጁ ነን። ይሄ ግንዛቤ እንዲወሰድ ለማለት ነው። አመሰግናለሁ። ግን እንደው ትንሽ ግልጽ ላድርግል ካልኩኝ ማንኛውም አባል ካንደ ፖለቲካ ፓርቲ ወደ ሌላ ሄዶ መደገፍ መስራት መከላከል መብቱ ነው በመርህ ደረጃ። ይሄ በመመሪያውም በአዋጁም የሚከለከል ሳይሆን መጀመሪያ ሰብስክራይብ ያደረገበትን ግራውንድ ግን መልቀቅ ያለበት መሆኑን ነው የሚያሳየው። ይሄንን ነው አሁን የግድ ዲፓርትመንቱ እየሰራ ያለው የሚለውና የታይም ፍሬምም አለው። ምርጫ ቦርድም ኖቲፋይ መደረግ እንዳለበት እዚህ ሁሉ ላይ ተቀምጧል። ሪግረስሊ እየተሰራበት ያለው ጉዳይ ነው በየነገሩን ፈልጎ ተክላል ባለመልኩ ግን ጉዳዩ ግራንድ የሆነ ፖለቲካል ኮአሊሽን ፎርም ማድረግና ይሄንን ሀገር ባንድ አንድነቱን ሉዓላዊነቱንና ክብሩን የተበቀ ታሪካዊ ሀገር አድርጎ የማስቀጠል ታሪካዊ ሚሽን ነውና ሲምፕሊ የሎየሪንግ ወይም ሌጋል ራንግሊንግና እንደዚህ ተደርጎ መሄድ የለበትም። በዚህ ሀገር ከኮንስቲቱሽን ጀምሮ ያልተጣሰ ሁሉም ህግ ሲከበር የኖረው በከፍተኛ መጣስ መሆኑን ከግምት ውስጥ በማስገባት እንዴት ወደፊት መራመድ አለብን የሚለው ላይ ከፍተኛ ትኩረት ማድረጉ የተሻለውላችንም የሚያራምደን ይሆናል ማለት ነው። ሌጋል ኤክሰርሳይዙን ግን እንደ ባለሙያም እንደ ዲፓርትመንት እኛም አብረን የምንሆን ይሆናል ማለት ነው። በቀጣይ የነስክንድርም ጉዳይ እንደዚሁ የህግ ኤሌመንት ስላለው እሱንም አንድ ሀሳብ ልስጥ። ከባልደራስ ቡድንም ጋር ጉዳዩን ስንወያይበት ነበር። ባልደራስም ጋር እንደዚህ ወደ ትብብር ከመግባታችን በፊት በነገራችን ላይ እንደ አብን ጉዳዩን በትኩረት ነው የምንከታተለው። የነስክንድርን ጉዳይ መግለጫም ሰጥተንበት እናውቃለን። ታስታውሱ ከሆነ ህገወጥና ለሌላ ወንጀል ለሰሩ ወይም በከፍተኛ ደረጃ ማህበራዊ ጥርጣሬ የሚያደረባቸው አካላት ላይ እስከ ጄኖሳይድ ድረስ ውስጥ ተሳትፈዋል፣ ፕሮቮክ አድርገዋል ተብሎ በሚጠረጠሩ ሰዎችን ያው የብሔር ፖለቲካ ሩብሪክ እዚህ ሀገር ላይ አሁን ፋንክሽናል ስለሆነ በዛ በኩል መንግስት አክት ሲያደርግ እዚህ ጋር የማስያዣ ፖለቲካ እንደተጫወተ አድርገን ግልጽ አድርገን ስፔሲፊክሊ መግለጫ ሰጥተንበታልና ያንኑ አንድምታ ነው አሁን አብን ሪቴን ያደረገው። ስለዚህ መፈታት አለባቸው ነው መፈታት አለባቸው እንዳለ ሆኖ በዚህ አንድምታ መሰረት ተደርጎ ደግሞ ከምርጫ እጩነት የሚከለከሉበት የሚታገዱበት እንትን ግራውንድ የለም ብለን በባልደራ እናምናለን። ባልደራስ ህጋዊ ጉዳዩን ወደ ምርጫ ቦርድ ወስዶት ከዛም አለፍ ብሎ አሁን ጉዳዩ ለፍርድ ቤት በአቤቱታ ደረጃ እየተዘጋጀ ያለበት ሁኔታ ነው ማለት ነው። ይሄንን የባልደራስን አመራሮች በተመለከተ እኔ ትንሽ ነጥብ ልበል። ተጨማሪ ነጥብ የሱፍ ሂዶበታል። የነስከንደር የእስከንደር የፓርቲው አመራርና ሌሎች ከፍተኛ አመራሮች እስር ኢፍታይ ነው። ከዛም በተጨማሪ ደግሞ በምርጫ እንዳይሳተፉ የተደረገው የፖለቲካ ሸፍጥ ነው። ይሄንን በፖለቲካ በምርጫ ውስጥ የመሳተፍ ሙሉ መብት አላቸው፣ ህጉ አይደነግጋቸው። ምናልባት የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የሰጠችው ማብራሪያ ተከታትላችሁ ከሆነ ከተመረጡ ወንበሩ ቦታው ክፍት ይሆናል። ቦታው ክፍት የሚሆን ከሆነና ከተመረጡ የማሟያ ምርጫ የሚባል አለ። እሱም አካሄድ ይቻል ነበር፣ ግን ገና እንዲህ ይሆናል ተብሎ ኢፍታዊ ውሳኔ መወሰን የፖለቲካ ጥላ ስላጠላበት ብቻ ነው። ስለዚህ ስራቸውም በምርጫ እንዳይሳተፉ የተደረገው ህጋዊ ሳይሆን የፖለቲካ ጫና ነው። ይሄ ሊሰመርበት ይገባል። ሁለተኛ ቀደም ወደ ጓዶቼ ሰጠውታል መልስ፣ ግን ሌሎች ምን አይነት ዝግጅት አላችሁ ከሌሎች ፓርቲዎች ጋር ለመተባበር የሚለው በተለይ እኔ ወደ ፖለቲካ የገባሁት ተገፍቼ ነው። የፖለቲካ ዘርፍ አይደለም የሚያጠናሁት፣ ግን ሰው በማንነቱ በሚጠቃበት ሀገር ውስጥ ጄኖሳይድና የዘር ፍጅት በሚፈጸምበት ሀገር ውስጥ ወደ ፖለቲካ መሳተፍ አይደለም ማንኛውም ሰው የሆነ ዜጋ ሊቃወም የሚገባ ድርጊት ነው። ስለዚህ ተገፍተን በገባንበት የፖለቲካ ስሪት ውስጥ ማናቸውም በኢትዮጵያ አንድነት፣ በሰዎች እኩልነት፣ በዲሞክራሲያዊ ስርዓት ግንባታ የማይደራደሩ ፓርቲዎች ጋር ጥምረትና ህብረት ፈጥረን ለመስራት ሁልጊዜም ክፍት ነው በራችን።
ሌላ የፖለቲካ አጀንዳ እስከሌለው ድረስ የግሉን ፍላጎት ማንጸባረቅ እስካልቻለ ድረስ ለሀገርና ለማህበረሰብ ወይንም ለሀገር አንድነት በሰዎች ኩልነት ላይ የማይደራደር የፖለቲካ ድርጅት ከሆነ ከኛ ጋር ህብረት ፈጥሮ ለመስራት ሁላችንም አብንም ቢሆን ባልድራስም ቢሆን ክፍት ነው እና ለማለት ሊሰመርበት ይገባል። ለምሳሌ ቀደም የህብር ኢትዮጵያ ተጠቅሷል። ህብር ኢትዮጵያ ከአብን ከመያድና ከባልድራስ ጋር ጥምረት ለመመስረትና አብሮ ለመስራት ጥያቄውን ያቀረበበት ሰዓት በጣም የዘገየ ስለሆነ ነው። በምርጫ ሂደት ውስጥ ወይንም እጮችን በማቀረብ ሂደት ውስጥ አብረን መስራት አልቻለም። ከዚህ በኋላ ግን ከድረ ምርጫም በኋላ ከዛ በፊትም ባለው ውይይት ማድረግና አብሮ መስራት የግድ ነው። የመጣብን ችግር በጣም የትየለሌ ነው። ጽንፈኝነት በሽታ ነው። ይሄን የማይድን በሽታ ምንከላከለው ህብረት ስንፈጥር ብቻ ነው። ስለዚህ ቀደም እንዳልኩት በሰዎች እኩልነት በዲሞክራሲያዊ ስርዓት ግንባታ እና በኢትዮጵያ አንድነት ላይ በማይደራደሩ ፓርቲዎች ጋር ከማንም ጋር መስራት እንችላለን። ዘመኑን የማይዋጅ ለዘመኑ የማይመጥን የጎሳ ፖለቲካ ኢትኒክ ፌደራሊዝምን ተገብራሉ አቀነቀናሉ የሚል ፓርቲ ግን እንታገለዋለን እንጂ አብረን እንሰራ አንችልም። ምክንያቱም በዚህ በፖለቲካ ስርዓት ውስጥ የሰዎችን እኩልነት ማስፈን ስለማይችል እኩል እንድንታይ እንፈልጋለን በዚህ እንደዜግነት። ስለዚህ ይሄንን አብረን ልንሰራ የምንችል መሆኑን ሚዲያዎችም እንድትገነዘቡት ከማለት ነው። አመሰግናለሁ። ዋናነት የተነሱት በተለይ ከዚህ ቀደም ባልደራስ ከመያድ ጋር ነበረው ጥምረት ላይ ብዙ የሚያጠነጥን ስለሆነ ከሌሎች ጋርም ያለው እንደዚህ አንድ ላይ እናነሳዋለን። እሱ ላይ መጀመሪያ ልሂድበት። እንደሚታወሰው የዛሬ አመት አካባቢ ላለፈው ምርጫ በማሰብ ባልደራስ መያድ ጥምረት ነበረን። እሱ ምርጫ ቦርድ ገብቶ የተለያዩ እንቅስቃሴዎች እያደረግን ነበር። እንደምታስታውሱት የዛሬ አመት ምርጫው ተራዘመ። ለዚህ አመት በኮቪድ ምክንያት ለመቼ እንደሆነ ባልታወቀ አን ኢንዴፊኒትሊ ተራዘመ። ይሄ በተራዘመ ጊዜ ባልደራስ ደግሞ ውቅናውንም እንደዚህ አልተሰጠም ነበር። ስለዚህ ምርጫ ቦርድ በሁለታችን መካከለ የነበረውን የባልደራስ መያድ ጥምረትን ውቅና ሳይሰጠው ቀረ። እስካሁን ደስ አልተሰጠው። ስላልተሰጠው ባልደራስ ለብቻው መያድ ለብቻው ሌሎች ፓርቲዎችም አብንን ጨምሮ ለብቻ ሆነ ማለት ነው። አሁን አቋም ያለው ውቅና ስላልተሰጠው መጀመሪያ የጠየቅነው ያስገባነው ስምምነት ውቅና ስላልተሰጠው ለብቻችን ምርጫ ምልክት መወሰድም ሌሎች ነገርም መወሰድ ጀመር። በዚህ መሃል ላይ ግን እንደምታስታውሱ መስከረም ላይ መስከረም 12 አካባቢ ላይ ባልደራስ አዲስ አበባ ራስ ገዝ ከተማ እንድትሆን ጥሪ አቅርቦ ነበር ለብዙ ፓርቲዎች ከ14 ከ15 ፓርቲዎች ጋር በተያያዘ ይሄንን አዲስ አበባ ራስ ገዝነት ጥያቄ ጋር በተያያዘ የተለያዩ ድርድሮች ንግግሮች ውይይቶች ላይ ቆይተናል። በነዛ ውይይቶች እየተነጋገርን ያለ አሁን ደግሞ ምርጫው መጣ ከፊታችን ማለት ነው። ስለዚህ ይሄንን ምርጫ የአዲስ አበባ ራስ ገዝነት ጥያቄ እንዳለ ግን ይሄንን ምርጫ ስትራቴጂካሊ በሆነ መንገድ መወያየትና መሄድ አለብን። አንደኛው ለብቻ መያድ ባልደራስ መያድ ያለው ራሱን የቻለ አንድ ጥምረት፣ ሁለተኛው አዲስ አበባን ራስ ገዝ የማድረግ ጥያቄ ከቅድም ካነሳናቸው 678 ፓርቲዎች ጋር አብሮ የምንሰራው፣ ሶስተኛው ደግሞ አሁን ከፊት ለፊታችን የተቀመጠው ምርጫ። ስለዚህ እነዚህን ሶስቱንም ነገር ነጣጥለን ነው እያየናቸው የነበረው። ሶስቱ የተነጣጠሉ ነገሮች አንደኛው ባልደራስ መያድ ራሱን የቻለ አንድ ፓርቲ የሚለው፣ ሁለተኛው አዲስ አበባ ራስ ገዝነት የሚለው ጥያቄና አሁን ከፊት ለፊታችን ያለውን ምርጫ በጋራ እንዴት እንሄዳለን የሚለው። በዚህ ሂደቱ ላይ ምርጫ ምልክት እንዳስመዘገብ ነው ሌሎች ነገሮች እንዳደረግ ነው በድርድሮችና በውይይቶች ላይ ቆየን። ከመያድም ከአዲሃንም ከሌሎች ፓርቲዎች ጋር እንደዚሁ እነዚህ ድርድሮች አላለቁም እስካሁን ድረስ እንደ ነውዬ ዲስክሎዝ ማድረግ አልችልም። አሁን ላይ ግን ሁለታችን ጨርሰናል። በድርድሩ ባልደራስ አብን እንዲህ አይነት የፖለቲካል ትብብር መስረተን ብንሄድ ምርጫውን ከፊታችን ያለውን መወጣት እንችላለን። ያኛው ግን አሁንም ኦንጎይንግ የሆነ ድርድር ነው ማለት ነው። ከመያድ ጋር ያለንም ምርጫውን በተመለከተ የምናደርጋቸው ቅድመ ምርጫ ነው የምናገረው በምርጫ ጊዜ ነው ወይንስ ደግሞ ድህረ ምርጫ ነው ስምምነታችን ትብብራችን የሚቀጥለው የሚለው ልክ እንደ ሶስቱ ፓኬጆች ራሳቸውን ችለው ኦንጎይንግ የሆኑ ትብብሮች ማለት ነው። ከሁሉም ጋር መግለጫችን ላይ እንዳያችሁት ከ50% በላይ ሄደን ትብብሩን ጠንካራ ሆኖ አገራዊ የሆነ ጠንካራ ኃይል ለመመስረት የሚያስችለን የትኛውንም ነገር እናደርጋለን እንሄዳለን። ግን ድርድሮች በየጊዜው በተለያየ መንገድ ይደረጋሉ እናደርጋለን እያደረግንም ነው። ይህኛውን ግን ለህዝባችን ዲስክሎዝ መግለጽ ስላለብን ይህንን መግለጫ ጠራን ማለት። ስለዚህ በቀጣዩ ደግሞ አሁንም የምንሰራቸውን ነገሮች ለህዝባችን እያሳወቅን እየገለጽን እንሄዳለን ማለት ነው። ሌላኛው
የተረኝነት ጋር በተያዘ በተለይ ባልድራስ በተደጋጋሚ ጊዜ የሚያነሳው ከአለፈው ሁለት አመት ጊዜ ጀምሮ አዲስ አበባ ላይ የኦሮማ ትግል አዲስ አበባን ለመሰልቀጥ እያደረገ ያለው ጥረት መቆም አለበት መታገል አለብን በሚል ባልድራስ የተመሰረተበትና በዋናነት ስታገል ከነዚህ ውስጥ ማሳያዎች ብዙ ነገሮች መጥቀስ እንችላለን። የዲሞግራፊ መቀየሩ፣ ቤቶች መፍረሳቸው፣ መታወቂያ በብዛት መታደሉ፣ ከዛም አልፎ ደግሞ መሬት በወረራ ተረኛ ነኝ እኔ የሚል ጽንፈኛ ኦሮሞ እየወረረ መሆኑን ጭምር በተደጋጋሚ ባልደራስ ሲገልጽ ያሳይ ቆይቷል። ይሄንንም ስንታገል ነበር። ይሄ ከተማ ከዛም አልፎ አሁን የልዩ ጥቅም ብቻ ሳይሆን ባለቤትም ጭምር እኔ ነኝ የሚል ኃይል መጥቶበታል። ስለዚህ በአንድ በኩል ባለቤት እኔ ነኝ የሚል በሌላ ህገ መንግስቱ ላይ ጭምር የሰፈረ ልዩ ጥቅም ይገባኛል የሚል ያለበት ይሄኛው ከዚህ ቀደም በወረቀት ላይ ከነበረው አልፎ አሁን ግን በተግባር መሬት ላይ ያየነው ነው። ይሄንን አስቁመን አዲስ አበባ የአዲስ አበባ ነዋሪ የአዲስ አበባ ነዋሪ መሆን አለባት በሚል ስንሰራ ነበርና ዋና ዋና ማሳያዎቹ ከዚህ ቀደም በተደጋጋሚ ስናነሳቸው የነበሩት እነዚህ ናቸው። የአዲስ አበባ ላይ የተጋረጠ የሉና ስጋት አለ የሚል እምነት አለ። ይሄንን ስጋት ጋር በተመለከተ ካለፈው 7-8 ወር ጀምሮ በተከታታይ ደከመን ሰለቸን ሳንል ተከታታይ የሆኑ ድርድሮች ውይይቶች አድርገናል። እነዚህን ውይይቶች አንዳንዶቹን በብዛት ሚዲያ ላይ እንደምትከታተሉ ከኛ ፍላጎት ጭምር ነበር ያንናረጋቸው የነበረው። ይሄ አዲስ አበባ ላይ ስጋት አለ ከሚል አዲስ አበባ ላይ ያለውን ስጋት ለመቅረፍ መጀመሪያ መቀመጫችንን ብለን እናስብ ነበር እንደኛ። ስለዚህ ከሁሉም ጋር ለመስራት ጥረት በተለይ አድርገናል። በዋናነት ደግሞ በኢትዮጵያዊነት ላይ ድርድር የሌለው አብን አንዱ በውይይታችን ውስጥ ስኬታማ የሆነ ድርድር የነበረን በኢትዮጵያዊነት ላይ ድርድር ስላልነበረው ነው። ልክ እንደዚሁ ከመያድ ጋር ከኢዜማ ጋርም ጭምር ይህንን መሰል ውይይቶችን በተከታታይ አድርገናል። ግን አዲስ አበባ ጉዳይ ላይ ልዩነት ነበረ። እኛ አዲስ አበባ ጉዳይ ላይ ምንም አይነት ልዩነት አትሊስት ሊኖረን አይገባም። ጠላት መጥቶብናል፣ ቤትን በኩል ይሁን መጀመሪያ ራሳችን ማዳን አለብን የሚል እምነት አለ። ባልደራስም የትኞቹንም ጥምረት ሲያያቸው በአንደኛ በኢትዮጵያዊነት ላይ፣ ሁለተኛ አምባገነን ስርዓትን በመገርሰስ ዲሞክራሲ በዚህ ሀገር እንዲሰፍን በማድረግ ደግሞ በተጨማሪ ለውይይትና ለንግግር ያደረጋቸው እንቅስቃሴዎች አብን እነዚህን ጥረቶች ሙሉ ለሙሉ የሚቀበልም በተግባር የሚያሳየ ስለሆነ አብረን መስራት ፍላጎታችን ነበር። ልክ እንደዚሁ አሁንም በውይይት ላይ ያሉት በኢትዮጵያዊነት ጉዳይ ላይ ምንም ልዩነት የለንም። በዲሞክራሲ ስርዓት ላይ በማምጣት ላይ አሁንም ልዩነት የለንም። በአንዳንድ ጥቃቅን ግን ልዩነቶች ባሉበት ላይ አሁንም እንወያያለን፣ የተወያየን ያለ በዚህ ሂደት ውስጥ አሁንም ሌሎች ካሉ እንዲመጡ ጥሪ እናቀርባለን። በኢትዮጵያዊነት ላይ ምንም ሳንደራደር በተጨማሪ ደግሞ በከተማችን ላይ የህልውና ስጋታችንን እንዴት አድርገን እንቀርፋለን በሚለው ላይ እነዚህን እየተነጋገርን እየተወያየን የምንቀጥለው ያላለቀ ፕሮጀክት ነው ያለው። አላለቀም፣ ገና ምርጫ አንዱ ነው። ገና ሰላም ማስፈን አለብን በዚህ ሀገር ውስጥ። ከዚህ በፊት ደግሞ እንዴት አይነት ነው ነፃ ዲሞክራሲያዊና ፍትሃዊ የሆነ ምርጫ የምናካሄደው የሚለው ቅድመ ምርጫ ላይ የምናገርባቸው የምንደራድርባቸው ነጥቦች ስለሆኑ፣ ስለዚህ በእነዚህ አሁን የመሰረት ነው የፖለቲካ ትብብር ነጥቡ የሚመነጨው ሰላም ማስፈን፣ ዲሞክራሲ እዚህ ሀገር እንዲመጣ ማድረግ፣ ያለብንን ስጋት መከላከል በጋራ ጭምር መሰረት አድርጎ ነው እና ይህንን አስምራችሁ እንድትይዙልኝ ስለፈለግኩ ነው። ወደ ፊርማችን ይገባል። Çok iyi. Hello.
ነው መስግናለሁ። ዲሞክራሲ አሸንፋል። ድል ዲሞክራሲ። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ